ጤና ይስጥልን ይህ ሐሳብ ላይ ነው በዛሬው መርሃ ግብራችን ከቀይ ባህር እስከ ቻይና እንላለን ለመሆኑ የቀይ ባህር ጉዳይ ምን መልክ ተሰጠው ምን አይነት ምላሾችስ እየተገኙበት ነው ስንል እንቆያለን ምንም ጥያቄ የለም የፖለቲካ ትርፍ ያስገኝናል ስለሚሉ ነው ሌላኛው ሳይድ ካየነው ግን ምን አይነት የፖለቲካ ትርፍ ነው የምታገኘው ሐሳቡን እስኪገዙት አይናቸው እስኪበራ አንጠብቅም ኢትዮጵያ በርግጥ ስለ ኤርትራ ምንድነው ያነሳችሁ ማህበራዊ ሚዲያ ላይ በትንሹም ቢሆን እየተነሱ ያሉ የጦርነት አይነት መልክ ያላቸው ፍላጎቶች ከምን የመነጩ ናቸው በርግጥ ይህ የኢትዮጵያ አቋም ነው የሚለውንም በጥልቁ እንፈትሻለን መለስ አይችልም ወደብ የሚመለሰው ደግሞ በጦርነት ብቻ አይደለም ወደብ ያለው አሰብ ብቻ አይደለም ወደብ ያለው ምጽዋ ብቻ አይደለም በእያንዳንዱ ጉዳይ የፖለቲካ ምልልስ አንገባም ነጭ የውሃ ጦርነት ነው ምንም ሌላ ጉዳይ የለው ደጋግመን መጣለን 150 አመት 250 አመት ተስቆጠሩ ጥናቶችን ከዛ ሻገር ብለን ደግሞ የቻይናን ጉዳይን መዝና ቻይናና ቀይ ባህርን ምን አገናኛቸው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድስ የቀይ ባህርን ጉዳይ ባነሱ ማግስት ወደ ቻይና ምን ጉዳይን ሊያሳኩ አቅንተው ይሆን የሚለውን እንዲሁ እየፈተሽን እንቆያለን ቀይ ባህርም ይሻገራል ጉዳይ እውነት ነው ቻይና ድረስ ሄዷል ስንቴ እንዳለ ምን ያገናኛል ቀይ ባህርና ስዊስ ካናልን የሚነካ ፖይንት አለው የአፍሪካ ህብረት ጠቅላይ ሚኒስትሩ ይሄንን ጉዳይ በግድ ተቃውሞ አጀንዳ ያያዘልኝ ብለው አሲዘው እንደነበር አቃለሁ መሐመድ ሐሰን ስንታዩ ሀባተና አንዋር አብራር ዛሬ ምሽት እንጠብቃቸዋለን